በበርካታ ውጣ ውረዶች አልፈው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ሊጠናቀቅ የመጨረሻው ምዕራፍ ላይ ደርሷል። የግድቡ ግንባታ ከተበሰረበት ዕለት ጀምሮ ለበአምስት ዓመታት ይጠናቀቃል ቢባልም ሰባት ዓመታትን ጨምሮ 13ኛ ዓመት ላይም ደርሷል። የታላቁ ህዳሴ ግድብ 13 ዓመታት ጉዞን በተመለከተ ቤተልሔም ሰለሞን ተከታዩን አዘጋጅታለች። Grand Ethiopian Renaissance Dam, GERD, Ethiopia. ታላቁ ኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ እነሆ ዛሬ 13ኛ ዓመቱን ደፍኗል። የግድቡ ግንባታ በወቅቱ ጠቅላይ ሚኒስትር በነበሩት አቶ መለስ ዜናዊ ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተወዳዳሪ ሊያደርጋት የሚችለውን ግዙፍ ግድብ መገንባት መጀመሯን በማብሰር ነበር በይፋ የመሰረት ድንጋይ ያስቀመጡት። የህዳሴ ጉዟችን መሐንዲሶች እኛው ግንበኞችና ሰራተኞች እኛው የፋይናንስ ምንጮችና አስተባባሪዎች እኛው በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው። ለዘመናት ቁጭ ስላደረባቸው ኢትዮጵያውያን የዚህ ዜና መሰማት ከሀገሩ ኮብልሎ ይጓዝ የነበረውን የአባይ ወንዝ ወደ ኃይል ማመንጫነት ቀይሮ ተጠቃሚ የሚያደርግ ነውና አንድም ደስታን ሁለትም ተስፋን የሚሰንቁበት ሆነ። በአደባባይ በመውጣትም ስሜታቸውን ገለጹ። ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው በአምስት ዓመታት ገንብተው ያጠናቀቁታል የተባለው ታላቁ የህዳሴ ግድብ አበዳሪ ሀገራት ብድር ከመከልከል ጀምሮ ከባድ ዲፕሎማሲያዊ ጫናዎች አርፈውበታል። የግድቡ ግንባታ ከመጀመሩ በፊት የተፋሰሱ ሀገራት የስምምነት ማዕቀፍን ተፈራርሞ የነበረ ይሁን እንጂ ጥቅማችንን የሚጎዳ ነው ሲሉ ግብጽና ሱዳን በአንድ ጎን ተሰለፉ። እንደነ አሜሪካ ያሉ ሀገራት በረጅም እጃቸው ጣልቃ የገቡበት ብዙ ውጣ ውረዶችን አሳልፏል። የመከላከያ ኢንጂነሪንግ ኮርፖሬሽን ሜቴክ በኃላፊነት ወስዷቸው የነበሩ የኤሌክትሮሜካኒካል ስራዎች መጓተት ምክንያት በግድቡ ላይ የተስተዋሉ የአስተዳደርና የብልሹ አሰራር እንከኖች ለግድቡ በተያዘለት ጊዜ ያለመጠናቀቅ ምክንያት ሆነው የሚጠቀሳሉ። ይህንን የህዝብ ፕሮጀክት ባደራ ተቀብለው ህይወታቸው እስካለፈችበት ሰዓት ድረስ ሀገርን ለማሻገር ሌት ከቀን በግድቡ መገኛ የጉባ በረሃ መኖሪያቸውን አድርገው ሲተጉ የነበሩት የወቅቱ የግድቡ ስራ አስኪያጅ ኢንጂነር ስመኘው በቀለ ስለ ግድቡ ታላቅነት፣ ግንባታው ሲጠናቀቅ ስለሚኖረው ገጽታ አውርተው አይጠግቡም ነበረ። ታላቁ የኢትዮጵያ ህዳሴ ግድብንና ሌሎችን በመገንባት ዳር በማድረስ ነው የምንገልጸው። ወደ ላቀ ደረጃ አገራችንን እናደርሳለን። ይህንን ቃል ኪዳን ነው እየገባን ያለ ነው። ኢንጂነር ስመኘው በቀለ ህይወታቸው ካለፈ በኋላም የግድቡን ስራ ለማስቀጠል የድንበር ተሻጋሪ ወንዞችና የህዳሴ ግድቡ ዋና ተደራዳሪና አማካሪ ሆነው የተሾሙት መላው ኢትዮጵያውያን ለግድቡ የሚያደርጉትን ድጋፍ በአንድነት እንዲቀጥሉ አለፍ ሲልም እስከ ጸጥታው ምክር ቤት የደረሰ ግድቡ የኔ ነው የሚልን የኔነት ስሜት የሚያጎናጽፍ ንግግርን በማድረግ የሚታወቁት ዶክተር ኢንጂነር ስለሺ በቀለ ኢትዮጵያውያን በግድቡ ላይ ተስፋን እንዳይቆርጡ ተጽዕኖ መፍጠር ችለዋል። ይህንን ተከትሎም በመላው ኢትዮጵያ እንዲሁም ኢትዮጵያውያን በሚኖሩባቸው የባህር ማዶ ሀገራት በአረንጓዴ ቢጫ ቀይ ሰንደቅ የደመቁ በግድቡ ላይ ያላቸውን ጽኑ እምነትና ተስፋ ያንጸባረቁ በሀገራቸው እንደማይደራደሩ ምስክር የሆኑ መልእክቶች የተላለፉበት ታላላቅ ሰላማዊ ሰልፎች ተካሂደዋል። መንግስታዊ ለውጥ ከተደረገበት 2010 ዓመተ ምህረት ወዲህም በግድቡ የግንባታ ፕሮጀክት ተስተውለዋል የተባሉ ችግሮች ተቀንሰውና የኤሌክትሮሜካኒካል ስራዎች ተቋራጩን እስከ መቀየር እንዲሁም የተርባይኖቹን ቁጥር ከ16 ወደ 13 እስከ መቀነስ የደረሱ እርምጃዎች ተወስደው ግንባታው እንዲቀጥል ተደርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የመጀመሪያ የትኩረት አቅጣጫቸው የነበረው የህዳሴ ግድቡን ግንባታ በፍጥነት ወደ ማጠቃለያ ምዕራፍ ማድረስ ነበር። ከለውጡ በኋላ ህዳሴ እንዴት ከሞት እንዳገገመ በገሃድ ይታያል፣ ግልጽ ነው። ከጥፋት ነው ፕሮጀክቱ ሄዳ ነው። በእነዚህ ሁሉ መጥፎና ጥሩ የሚባሉ አጋጣሚዎች ታጅቦ 13 ዓመታትን የደፈነው ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ የግንባታ ሂደቱ አሁን ላይ 95% ላይ መድረሱ ከተሰማበት ጊዜ ጀምሮ ኢትዮጵያውያን ግድቡን አጠናቀው ለመጨረስ ቁርጠኛነታቸውን እያሳዩ የመጨረሻው ምዕራፍ ላይ ደርሷል። በእነዚህ ዓመታትም በቦንድ ግዢ፣ በ8100 በአይነትና ስጦታ በገንዘብ ወደ 20 ቢሊዮን ብር የሚጠጋ ገንዘብ ያዋጡት ኢትዮጵያውያን የሀገርና የህዝብ ምልክት ለሆነው ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ተሳትፈዋል። ቋንቋ፣ ሃይማኖት፣ የፖለቲካ አስተሳሰብ ሳይገድበው
كلهم كل يتساتف بالبروجكت نا إثيوبيان عندي أدرجات بروجكتنا. حملة للتشاسرة والتعامل تمر الدقمو لما لا إثيوبيان يبصر زينة تسمى بيت لإثيوبيا يتركت ألاتو تشازني توجب بيت كان هنا إثيوبيا يمجمرون يوهم وليت بقد بله كهدش. عند عند كانوا شالو كليلوش دار يمي مسلو ليو يهونو. عند عند كانوا شالو دسام هنا هزنن بقطو لما جلس يمي شالبنت. አንዳንድ ቀኖች አሉ ከደስታ ብዛት በርካታ ነገሮችን ለመናገር የማንችልበት ይህ ቀን ዛሬ ነው። ይህ ፕሮጀክት በኢትዮጵያውያን ዘንድ ይቻላል መንፈስ እንዲፈጠር ሲያደርግ ለሌሎች ታዳጊ ሀገራት ደግሞ በተፈጥሮ ሀብታቸው እንዴት መጠቀም እንደሚችሉ መንገድን አመላክቷል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ሲጠናቀቅ 72 ቢሊዮን ሜትር ኪዩቢክ ውሃን የሚይዝ ሲሆን ደሴቶችን ጨምሮ ሰው ሰራሽ ሀይቅ የአሳ ሀብትንም ይይዛል። ግድቡ ተጠናቆ ከ65 ሚሊዮን በላይ ለሚሆኑ በጨለማ ውስጥ ለሚኖሩ ኢትዮጵያውያን ብርሃን ከመስጠት ባለፈ ለጎረቤት ሀገራት የኃይል ሽያጭን በማቅረብ የውጭ ምንዛሬን በማስገኘት ሀገሪቱንና ህዝቡን ተጠቃሚ ያደርጋል።